ጤና ይስጥልኝ። ከድሬ ቲዩብ እሺ ወንዙ መላኩ ነኝ። በትውልድ ህንዳዊ በዜግነት ፖርቹጋላዊ የሆኑት የኢትዮጵያ ብሔራዊ ቡድን አሰልጣኝ ማሪያኖ ባሬቶ በወቅታዊ የተጫዋቾች ቅነሳ ጋር በተያያዘ ለድሬ ቲዩብ አስተያየት ሰጡ። አሰልጣኝ ማሪያኖ ባሬቶ የተጫዋቾችን ቅነሳ በተመለከተ ለቀረበላቸው መጠይቅ ከዚህ በፊት ተጫዋቾች ስቀንስ ተጠይቄ አላውቅም፣ አሁን ለምን እጠየቃለሁ? በበኩሌ ከአራቱ ተጫዋቾች ጋር ምንም አይነት ችግር የለብኝም ብለዋል። ታዲያ የቅነሳው ምክንያት ምን ሊባል ይችላል ተብለው ሲጠየቁም ቅነሳው ቴክኒካል ኦፕሽን ነው፣ ከዚህ በፊት እንደሚደረገው የተደረገ ነው፣ አዲስ ነገር የለውም ብለዋል። የትናንቱ የመስከረም 28 የልምምድ ውሎ ከቀኑ 9 ሰዓት እስከ 11 ተኩል የተከናወነ ነበረ። የኢትዮጵያ እግር ኳስ ፌዴሬሽን ለጥቅምት አንዱ ጨዋታ የስቴዲየም መግቢያ ዋጋ ቀደም ሲል ለአልጄሪያው ጨዋታ በነበረው ተመን ነው። ማለትም ክቡር ትሪቢዩን 1000 ብር፣ ጥላ ፎቅ 500 ብር፣ ከማናንሼ ባለ ወንበር 100 ብር፣ ያለ ወንበር 20 ብር፣ ካታንጋ 30 ብር፣ እንዲሁም ሚስማር ሰራና ዳፍትራክ 30 ብር መሆኑን የፌዴሬሽኑ ህዝብ ግንኙነት አረጋግጠውልናል።